بيت طلبي طلبي سي من هذا بيت لا تعلق سي نطلعشين درب ارجناني صحاي كونو منغشاي طلبو قد يالني كونو مليش طلبي طلبي يتدرسن متانو واي واي طلبي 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 هالو انت اندينا دي انتو من دو طاطله يطفاك انت اها متاتش اندي كانت متاتش منو انت سات نغرين دي كاماريكا لا غير متاز متلنيال دي مهونه نو دي اني ما دواولي يني لي سرق يدرسه نو ميزينته للجي شمغللاون لانت سطيتشالو حالا لا اساسبه نو بالفهم اكو نغري يالو او دمو يميزيون وجي اتاسب يانتم وجي بينيان ميتشال ማንንም ሰው የሚዜ ወጭ እንዳያስብ ያው ሰማሃለም እኔ ላይ ተደረበ የምትናገረው በቃ አንድ ወጭ ማውጣት የለበት ያው ያው ሰማሃለም አሁን ይያለች ማንንም ሰው ያው በእኔ ተቀጥል ላይ የተናገረች ወጭ እንዳታስብ ይያለች ነው በእውነት በእውነት ነግር ይሃል እሺ በል አሁን ስለምቻኩል ኋላ ደውልልሃለሁ እሺ ሰላም ሁንልኝ እሺ አባዬ እሺ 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 እኔ የምለው ስንመለስ ሰው ኮረኔል ቤት እንሄዳለን ምን አለን ኮረኔል ቤት ምን አለ አሃ የፌደራል ፖሊስና የሀገር መከላከያ ማርሽ ባንድ በሰርጉ ላይ መገኘት አለበት እነሱን አንድ ዝየመጨብ አሆ አስከን አለም ነው የሚሆን እንግዲህ አልስማ እንጂ መንገሻዬ እኔ የምለው እንዴው እነሱ ከተገኙ ማጋሽ ማህሙድ ከሀገር የለም እንዴ ማህሙድ አህመድ ሱማ አሜሪካን ያለ ብለውኛል ደውልለታለሁ ትኬት ሰድለታለሁ ይመጣል ይመጣ ወይ ይመጣ እንግዲያ ጠጋይንማ ይቻዋል በቴሌቪዥን አለ እዚህ ሀገር አይ ጠጋል በቀደም አግኝቻለሁ እኮ እንዴው መንገሻዬ እንዴው ስሞትል እንዴው አንዲት መላ አርግልኝ ምን አስቴር አወቀን ጥራልኝ አስቴርማ ምን ቤተሰብ አይደለም እንዴ ባለፈው እንደው ትንሽ አስቀየመችኝ ምን አርጋ ተበልጠ ደቃ አርገን ንብላት አሜሪካ ትኬት አጥቼ ነው አልስደድልሽ አልኳት እንዴው ቅርታላለች እንዴ ብቻውን ትከሰኛለች እንዴው ስሞት እሷ መጣ ሰበቡ ሰባቡ ተበልልኝ እንዲወሰድኩልሽ እንግዲህ መሐመድ አህመድ ጠጋየሽቱ አስቴር አወቃሉ በእነሱ ላይ ደግሞ ጉራግኛ ያስፈልጋ ጠጋየ ስሜ አለሱ ጠጋየ ስሜ እስተረጓል እላ ወራምኛ ደግሞ እንትና ነው የረጅሙ ማን ነው ጌታቸው ኃይለ ማርያም ረጅሙ ጌታቸው ኃይለ ማርያም ይዘፈናል ዳኛው አለ ዳኛው ይሄው እንደው ሚሸልለው አው ዳኛ ይመጣ እሱ ይሄው ጠቅላላ ዓለም ነው የሚሆነው አልኩ ችግር የለም ሁሉቹ ታዛዦች ናቸው ወላጆች ታዛዛሉ በእውነት እንደዛን እዛን ግዜ ሰባቡ ለእንተ የኛለሽ አይ ሰበበኛ አይ ሰበበኛ አይ ሰበበኛ አይ ሰበበኛ አይ ሰበበኛ አይ ሰበበኛ ሞች ሞተልሽ በእጅነት እጅ እጅ አቤት እማዬ አንዶ እንደ ጨው ማምጥሽ ቀሪ አቤት እማዬ ትላለች ደሞ እንዴ በሰላም ነው ምን ሰላም አለ አንቺ ይያለሽ ሰው በወለደ ያርፋል አንቺ ግን እድሜ ዘላለምሽን እኔ ላይ ሸክም ሆነሽብኛል አልገባኝም ሰርቼ ማስተዳደርሽ ኮኔ ነኝ ይሄም ኑሮ ተብሎ ስሚ እንጂ ፀሐይ ሲከካሽ ሁለሽ መተሽ ከሽምብራ ወጥ ለማያልፈው ኑሮ እኔም ብለው እንደው ሰራሽ መኪና ተራ ነው ከመኪናው ላይ ወረቀት ሲለቀልቁ ተመዋል ቢሆንልሽ አንድ ነጭ አምባሳደር ጀርመናዊ አሜሪካዊ ካልሆነም ደግሞ እንዴ አንድ ታሜሪካ የመጣ ሀበሻ መጣበስ ያቀተሻል ወይ እንዴ ነገሩ እየገባኝ አይደለም እማዬ ደውልልሻለሁ መኪና ሊወጣብኝ ነው ቻው ቻው ጋሽ መገይ ምን አስቶ ጋሽ መገይ አረ ሉላላ ብለው አረ ጋሽ መገይ እዚህ ጋር ሉላላ ብለው ወሰለኝ ወንበር ያውጣና ካስፈረ አንተ እሳት እንደበላው ተንገበገበ እኛን ቸኩላለን የምን እንዴ ሆ ምንድን ፈልገህ ነው ምን ወንበር ነው እኛን ቸኩላለን ምን ወር እት ምን ሆነ አለ ይሄ ምን ይሄ እንዴው ምን እንዴው በቴሌቪዥንና በሬዲዮም ይነገረውን አንተ አትሰማም እንዴ ጭንቅላት የለህ እንዴት ብለህ እንደ ልጨብጣችሁ ተላል ነውር አይደለም እንቅፍ አድርገህ ራስህን እንዴት ናቸው እንዴት ናቸው እንዴት ናቸው ነው የሚባል ሰላም እንዴ ላለው ግን አፉበሉኝ ሳይ አሁን ባውቆ ኮካ ነገር ይምጣ አጋብዛችሁ አንድ ኮካ አንተ ኮካ ነገር ጋብዝ እቸኩላለሁ እኔ አሁን አይሆንም ተው ግድ የለም ምን ሆነሃል መንገሻ
ደሞ ገና ለገና ገንዘብ አገኙና የጎረቤትን ግብዣና ቆተብለን ደሞ በጎረቤትና በሰፈሩ ዘንድ እንጣላ እንዴ? ስማ ከድር ለኔ ኮካቢጥ ያምጣልኝ ቶሎ በል ኮካይርሱም ኮካይሁን ይሁን እስቲ ይሁን ስማ ሆን ነገር ይደብ ከድር እኛ እንደሆነ እኮ በከፍታም ይሁን በዝቅታ ከዝቅተኛው ክፍ እንዶ ህብረተሰብ ጋር የመኖር ችግር የለብኝ ሀቀሉ ሰሂል ያዙ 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 አመውት እትያርም ኮሪን ፓስታ ቡገባ ሩስስ አሩስም ማለት የባረፋን ዘይትም ራሽዋል ይሰው ባይከፍሉኝ ችግር ነው ጠቃዩ ከፍሉኛል አድረ እንዴት ለምንድን ያልከፈልሽ አንቺ አይ መንገሻዬ እንዴው ግዚ ያጥቸና ደሞ ያ ዶላሩም ስላልተመዘነዘረ አሁን ለከድር ዶላር ብሰጠው ግራ ይገባዋል እንጂ ምን ያረጋዋል ለዛ ብዬ ነው እንጂ እኔ ችግር የለም አትጨናነቁ አትጨናነቁ አንተ ላይ ሰብስቦ ይከፍሉኛል እንዳሳስብ አሁን እንኳን ለጊዜው ምንም ነገር አልፈልግም አው እንኳን አሁን ፈረንጅ አማች ይዘው ፈረንጅ አማች ለሀገር ባስተናይ መቃ በርመዝጋኮ ከቤቶት ገባ ትናንትናም ሰጠውት እንኳን ዛሬ ማለቴ ነው በልስቲ መቸመኛ ሳልፈን ስንል ተርገበገብ ክብለን መቸም የሰው ጦር አለው ብለን ነበር እንግዲህ እንደዛ ከሆነ መቸም እንግዲህ እዚህ ደርሼ ከሄድኩ አይቀር ይወለ 28 ኪሎ ሩዝ አንደኛው 50 ካርቶን መኮረኒና ፓስታ ካርቶን ይሁን ካርቶን መኮረኒ ፓስታ እሺ አ 50 ካርቶን መኮረኒና ፓስታ እስቲ ቆይ እስቲ ቆይ ምን ሆናል እንደገና ደግሞ 5 ሊትር ዘይት አለ አይደለ አ 25 ማለት 5 ማለት አዎ እሱን 13 ካርቶን ይሄ ሁሉ ምን ያረጋል ምን ሆናል መንገሻ ቤት እኮ ከዚህ በኋላ የፈረንጅ ሆነ እኮ ሹካና ማንቻ መለማመድ አለብን እኮ የሹካና ማንኪያ በነለምደ ታዲያ እንደው እንኳን ደስ ያለሽ እንደዚያ ነው የሚለው ጎረቤት ምሽኘው በባስታና በመኮረኒ ነው ታዲያስ እንኳን ደስ ያለሽ ብለው ሲመጡ አረ በሕግ አምላክ አንቺ ሰው እንዳይስቅ አረ ሰው መሳቂያ እንዳታረጊን ባክሽ በይተንሽ አለምዬ በፈጠረሽ እንደው በእግዚአብሔር የጥንቱ ይሻለናል እንደው ይቅርበይ ማሪኝና በይተንሽ ተንሽ ከጀሮ እስቲ ወንድም ይሄን ጣፋጭ እስቲ ስጣት እስቲ ኮካፔሲን ሚሪደር ሚሪስታ እዲ ይሄ ደሞ በኋሚ በጠበጠው ስጣት እንጂ ደግማ ላታገኘው የምን ማጓጓት ነው በጠበጠው ይሁን እሺ ነገ ለማይደገም ነገር ሰውነትን ማታለል ሆድን መሸንገል ትርፉ ሰቀቀን ነው እኔ እና አንቺ በኋላ እናወራለን እዲ ያው ነገር አያነሱ ዳትን ተሸክመው ቀርጭ ታዩ እንዴ ታዩ ያለ ባህሉ እንዴ ያለ ስራቱ በዳይ እኮ በድያሉ ብሎ ነው ድንጋይ የሚሸከመው ሸክም ሆኖብኛል ማለት አይደል እንዴ ተበዳይ በጁ ነው በድጋ አርጎ መጣሪ ያለበት አላ በዚያማ እንትኑ እኮ ይቅርታው እኮ አይጸናም ጋሽ መንገይ ነገሩዋል እኔ ባህሉ ወጉ ጠፍቶ ይመስሎ ነው ይሄን እንዲው አባራውን ስነገ አለርጂ ስለሚሆንብኝ ነው እንጂ እሱ አይደለም ታዩ እናት አለ ማነሽ ስነዱ ታዩ እናት አለርጂ ስለሚሆንብኝ ነው ያልተቀበልኩ አለርጂ ይሆንባታል ለዚያ ነው ለዚያ ነው መንገዲ ምን ታረጋለህ መቼም በጨለማ ቢያፈጡ በደሃ ባነስተኛ ነዋሪ በዝቅተኛ ብታፈጥ ብትቆጣ ዋጋ የለውም እኮ እኔ ይቅር እንዳላችሁኝ ፈጣሪ ራሱ ይቅር ይበላችሁ ምህረት ያድርግላችሁ እሰይ እናቴ እኔ እምልሽ አለኝ እጪ እኮ ቀድም ፈረንጅ አረ ስለመዳን ያለ ቤት አለን እኮ ቤት እንነጋገራለን ደሞ ይቅርታ ስላረኩ ደሞ በአንድ ዜ ቤተኛ አትሁኝ ነጥብ ባንዴ እንደዚህ አይደረግም ስቴፕ ባል ስቴፕ የሚባል ነገር ቃል መጠሽ እዚህ ላይ ትንጠላጣይልሽ ነው ባል ስቴፕ ነውር ነው ለመሆኑ መሳሰርተሻ አይ አለሚ የቤቴን ገበና አይ ነው አለ ዘንድሮ ደግሞ እንቺ ኑሮ ሮ በዚህ ልስማ ነውር ማነ ከድር የምትፈልገው ነገር ሁሉ ስጣት የሳቡበኔ ሁሉ ነሱ የመረጥሽው ናርጅ ሮሮ አታውስ አላወራ ምናት የሳቡን ንገሬ በይ የኮካው ብቻ ጨርሻታ እንጂ የሳቡ የሩቅ መንገድ የሩቅ ሰው አደረጉን ጋሽ መንገድ ተው የጅስ ራስ ያደረለ ከመንገድ ታጣ አይሆንም እንዴ ያኛው ተጣጣ አይደለም የሳቡ ተውት ጋሽ መንገድ እኔ የሩቅ ሰው ነኝ እንዴ ነው እንዴ ራስው ጠርቺ ባሉሽ መንገዱትን ይዷ እሺ ባሉ ባደናም ፈሳበሩሰች ወራወሬ ምንም አይቆም አንቺ ግን ምን አይነት ሴት ነሽ ግን በእናትሽ ወይ ከድር ተወኝ እስቲ ሊማ ዝግት ሲያረግብኝ አትቢ ሲለኝ እኮ እንዴት በዚህ ሰዓት ከኔ ሰዎች ጋር ትጣያለሽ አ ምን ላርግ ብለህ ነው ንግሬሻሉ ተጠንቀቅ ይወልሽ እነዚህ ሰዎች መላእክ ማለት ናቸው ልንገርሽ አገርምሽም ለዚህ ሰፈር መላእክ ተደርጎ የተላኩ ሰዎች ናቸው ልንገርሽ ከፈለግሽ አገርምሽም ወይ ከድር ቅድም እኮ ጆሮዬ ሰምቶ አይኔ ያየውን ጉድብታል ወይኔ
سفرو غزوت متقدرو سفرو غزوت واي قوت سفر مغزات قلال اين سفر اندال ديس ميس ادرغو اتتتو باك ለያንዳንዱ ሰው ግራውንድ ፕላስ ዋን እየሰሩ ሊሰጡ እንዴ ማብራት ነው ሆከኛ ክራሳች ነው አ ትሽሱ ብቻ ለግሪ ወይ አንተ ደሞ ምነው ይሄን ይመሰለ ቤት ተሰርቶ ተሰጥቶ እንደገና ስለውሃና ስለመብራት ታወራለ አይገርምሽም ከተደጉ ላይ ቀርብ ይኩ ይውል ይልቅ እንደውም ጻባ ይሆን አሳምር ምን እሺ ምን አሳምር ስማ ለሱቅ ፍለፊት ግንባር የሆነ ቦታ ነው ማሰጠኔ ስንዱ አሰጣለሁ አረ ባክሽ ታይ እንጂ ካንቺና ከኔ ማዘመቱ ነው አንቺ ደኔ ምታሰጪው አይገርምሽም አሁን እዚህ ጋር ወርተን ተነጋግረን የወሰነው ነገር ባወቅሽ ነው ልንገርሽ ከፈረሽ ከናትረየኝ ገደግርሻለሁ ይለይ ከኔ ከሰንዱ በላይ አንተ ለጋሽ መንገሻና ለዓለም ትቀርባለህ ንገረኝ ትቀርባለህ ወይ ሰርጋቸው አዲስ አበባ ስቴዲየም እንደሚሆን ሰምተዋል ነግረውሃል አልነገሩም እንደገና ደግሞ ስታዲየሙን በራሳቸው ወጪ እንደሚያስጨርሱ ነግረውሃል አልነገሩም እንዳለው ቀል ያደረገው እኮ ያናወራም እኮ አታውቂም እንዴ ቀል ያደረው ነገር ሽራባይ ገድብን ያወራነው የሚገርምሽ ነገር በራሳቸው ሙሉ ወጪ ሊጨርሱት ሱብቻኩ አይደለም ለህብረት ተሰቡ ላዋጣው ህዝብ ማለት ነው ከነወደቱ አሁን እዚህ ጋር ተረጋግነ የወሰነው ባየሽ ማለት ነው አላየሽ በሪ ሄ ድሮ ይተወራው በፊት ይተወራው ኖር አይኖ እንዳዲስ እንትነግረው እሱ ድሮ ይተወራ አላሁ አክበር ምን አይነት ቀዳዳ ነች በፈጣሪ ያገሩ ይምቁ ለቀኩባት የታባት ለቀኩባት ቲ እንዴት እንዴት ነው የሚበጠረቀው በሞቴ እኔም እጄን አልሰጥ ተበጥረቅ ያለው እኔ ምን እችልዱ ቀዳዳ አረማ ማን ነው ቀዳዳ ምን ቀዳዳ ሰማሽ ሰደዱ ነው ቀዳዳ አረ አንተ ዘማረት ያደለም ምን ነው በሐሳብ ሄድሽ ማያል ማለት እኮ ነው ለዛ ለብሽ ወለጊ ነገሩ ገርሞኝ እኮ ነው ምንም በቃ ህይወት እንደዚህ ናት ምንም ነገር አይገርምሽ አሁን የምትፈልገው ነገር ትሰጥ ብላኛለች ንገሬ ልጻፈው እንደሱ ከሆነ ከያንዳንዱ ትሰጠኛለህ በኪሎ ያደረክ ትሰጠኛለህ በኪሎ ልስጥሽ በኪሎ ልስጥሽ ከማይመዝነው ምን ልስጥሽ በቁጥር ትሰጠኛለህ በቁጥር ላርገው በቁጥር በቁጥር ይሄ ነገር ያጅዋ በቁጥር ያጅዋ ምንድነው ምንድነው አንተ ምን ሆይ? እኔ ምን ያረግልኝ ነው መስጠኝ ምን ይሰራልኛል? ሱቁስ ካለው ነገር በያይነቱ አላልሽኝ እንዴ? እና ይናልኩ እንዴ? ይሄ ማይነት ነውዋ? እንደሱ ከሆነማ በቃ ታዳንጅ ነው ያስፈልጋል ነገር ነገር ነው በቃ ቶሎ በል አድርግ ይመዘናል ሌላ ነገር ምን ይመዘናል? ይመዘናል ይኸውልህ ወኮረኔ ይሄንንም አንድ ላይ አድርገ ታስቸነልኛል እሺ እንዳይረሳ ደከመኝ እኮ ጋሽ መንገድ እንዴት ዋላችሁ አንተ ከላይ ጀምሮ ስሮጥ ደከመኝ ነው የመጣሁት እንዴት ዋላችሁ ደህና ዋላችሁ ተገኝ አቤ በሰላም ነው በሰላም ነው እንዲህ ሳምባህን እስክትተፋ ድረስ መቼም የምትሮጠው ሰበር ዜና ይዘህ እንድ ካልሆነ በስተቀር የሚገርም ነው አንድ ነገር ልንገር እንዲህ አለክልክህ ይኸው ጠርተህ ደርሰህብን ወሬ ከሰበር ዜና በታች ከሆነ ከባድ ኪሳራ ነው ጋሽ መንገድ ሰበር ዜና አይደለም ጥያቄ ነው ጥያቄ እንዴ ስትመለከተን ያመመን ይመስላል ወይ ምን ለኔ ያርገው እናንተ አሜን ያድርግልህ አሁን ጥያቄውን ጠይቅና እንሄድበት ስራ አለ እሺ ልጃቹ አዎ ለታዋቂ ፈረንጅ ልንድራት ነው ምን እሰይ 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 እንዴ ደስ ይላል እኔ ማይነን ሰምቻ አመጣጤ ለድግሳቹ እህል ካስፈልጋቹ ብዬ ኮፍጮ ቤት እንድትወስዱ ነው ታገኝ አቤት መቼ በህይወት እንደዛሬ ያለ ቁም ነገር ሰርታ አታውቅም የዘነጋ ነው ትልቅ ነገር አስታውቃለሁ ወበስ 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 ጋሽ መንጌ ደጋሽ ምን ቀልባለሁ እኛ የበኩላችን ወስደን ካልሰራን በስተቀር ደግሞ ጋሽ መንጌ ዛሬ ሁለት አይሱዚ ምን የመሰለ ማኛ ጤፍ አስገብቻለሁ መሰለ ወሽ በቃ እሱን እንዳትሸጥብን አደራ ይኸውልህ ጤፉን ብቻ አይደለም ጠራጥሬው ነው ገብሱንም ስንዴውንም አጃውንም ምስሩንም ሽምብራውንም ባቄላውንም ምን ጥራጥሬ ግጥም ማርጋ አስቀምጥልኝ አለብ ደሞ ምን ሆነሻል አሁን አጃ ለሰርግ ምን ይሰራል ወይ መንገሻዬ አትወልድም ብለ ነው እንዴ እንደውም ሰዓት ጫን ጫን ብሏታል አንቺ የኔ መንገሻ ልጅ ነች ከሰርግ በፊት መታረግዝ ምንሽ ወጣኝ አረገዝሽ አልኩ እንዴ ያው እንግዲህ ለማርገዝ ያኮበኮበች ነው ማለት ነው እንዴ አይደለማ ደምባለው ጋሽ ወንግዬ እንደው እናንተ ሰዎች ፍቅራችሁኩ ዛሬ ድረስ ያው ነው እንዴት ያስቀና መሰላችሁ? እንዴው ምን አለበት? ያንዳንዳችሁ ቤት እንድናንተ በሆነ ስማ ሰው በማያገባው ሲገባ በማያገባው ገብቶም ሲያሽቋልጥ አልወድም። ስለዚህ አላሽቋልጥም። በቃ እንዴ ደሞ ቶሎ የሚገባውና ቶሎ የሚረዳ ሰው ደስ ይለኛል። ተሰማለህ? አቤት ጠቅላላ ወፍጮ ቤት ውስጥ ያለውን እህል ጥራጥሬ ለምን ይል?
لأن ده سأ ندات شت أو نواس ده نوال زجاج أشج ندات شت ندات تاس بتر ندات تاس نفع ندات تاس بيج نجري عالو آه تكل على لون نيان نوس ده ولد لسر جمي هون أنن نيان نوس ده ولد يترفون لذي دهبرة تسب ده مو يسافر نسات عالو كندوس ما نو سوست دنبوچو ليكاسوت ይችላል ግን ሲመጡ መንገሻን ያዘዘይ በላቸው ችግር የለሽ በቃ እንግዲህ አንደዛ ኮነስ ግጥም አርገዝገው ለነገሩ የኔ መንገሻ ሲናገርኮ አይደለም ደንብ ቀርቶ ፓርላማ ራስ አጨብጭቦ ነው የሚስማማው ስማ ይስኮ የነግግር መደምደም ያን ሁና በቃ እንዳላችሁ ያደርጋል አበቃ ጨረሰ ጨረሰ እንዳላችሁ ያደርጋል ጨረሰ በል በል አሎ ቆይ ቆይ ስልኩ እንዳዘጋው ምን እንደው እንደዚህ ወረኞች ይው ዳስ እንደነዚህ ሆነ አይለፍልት ጉራቸውን ይቸርችሩብኛል እንዴ ሃሎ ይውል ወፍጮ ቤቱን ዝጉት እህሉን ጠቅላላ ሽጨዋለሁ ለማንም እንዳይሸጥ በቃ ተናግሬያለሁ ዝጉት አሁን ነው በቃ እንግዲህ ሌላ ምን ቀረ እንግዲህ ከሱቁ ካለው ነገር እኔ ብቻ ቀረ ወን ነገር የለውኩት ምት ስንዱ ነው ለኔ ለሰነዱ አንተ ምን ልታረግልኝ ነው ማስጨነ በጣም ደፋርነት ይልቅ ልጅ ሳይርቅ ልደርስበት የትኛው የኔው አረ ችግር የለም ቤትሽ አስገብ ሰጠጣልቆ ቤትሽ ይሄ ምን እንዳይረሳ አይረሳም ቤትሽ አስገብ ሰጠጣልቆ ቤትሽ ባይሆን የተሸከመበት በሻሃብል ነገ ጣላልቂ ነው ማይኒ ካድሩ እየነገርኩ ምን ነገርሽ መዝግበው አለነየና ተምትከፍሉ አልተባለ ኮማሸከመው ምልጻፈው በስፖንሰር እኮ ነው አሽሙር መሆኑ ነው አይደለም በል ያጂ በእነ ማጂ እሱ ባሬ መጣሪሻል ያጂ እና እንጀራው ልስጥሽ ሙሉ እንጀራው አብረ ከዚህ ጋር አትልኩ እንጀራ ጋር ያቆ አዎ ደሞ ለምትል ሌላ ይቀርም ነገር ካለ ደሞ ጫለው ደው ይልኝ ታጣይ በቃ ቤት ይመጣልሻና መልካም ቀን ችጋራም هاي كونجي سلام انديس ناش بيلو لاسايش ايه نيو اندي تايش تنش اولدال هنا مالتي كساونت شينا كاقومش غا بدن بماتش ما يادرك يمسلني ايوسكي واغاو سنتنو واغاو 10 شي بر ايه انا تودد اي اندزا مالتي انكو انا ادلم ምን መሰለሽ እስከ 300 ሺህ ብር ምናምን እትሶኪ መግዛት ይችላል በእውነት ወይኔ እኔ ኩክሪ መስሎኝ ነው ልትገዢ ከሆነማ መጀመሪያ ቀብድ ከሰጠሽኝ በአንድ ሳምንት ጊዜ ውስጥ ላደርስልሽ ይችላል ምንም አታስቢ ኦኬ ነገ ከባሌ ጋር ኦ ሶሪ ከጮኛ ጋር መጥቼ ቀብድ ሰጥሻለሁ እውነት ኦኬ እሺ ሻይ ቡና ምን ይጣልሽ ነይ አረፍ በይ ወይም ጋር ማስፈልግልኝ አንዴ ደብቂ ايه ستوتاينا اتشل كم تاكل سوقو ستوتا هاي كبدل مالتي ندال استغرش بيينا انا مشكري لو كمنن بلاي دمو بيت سبنتاچن بتام يبلطال يلك سلكيني اجن لو اوت انتي بتام طرو سونش بقى لملسينا لقلقليم اوردر ارجلين لملسو مني اوردر لارجلش بتام دسي لينيال اون سلكن لو اوت ሲሩስቲ እሺ አባንት እህ እህ ተብቅሻለሁ ቆቆ እንደው መኪናሽ ድረስ ቀሽ ነኝ የሞስትሽ የሰሙ ክራውድ ድረስ አስጨነቀኝ መኪና ላስኩኝ ዛሬ ኡፍ ለነገሩ እነትሽ ነው ደና ሰው ተፈልጎ ሾፌር መያዝ ይሻላል እንጂ እሱ መኪና መያዝ ራሱ አዛን ነው ያረፍ በይ ራይድ ተራልሻለሁ እሺ ምን ይሆንልሽ ራይድ ፈረስ ታክሲ ሃል ታክሲ ቤት ነሽ እሺ ሁሉም ይሆናቸው ይፈልክሽን ጠሪ አለም ምን ይሆንሽ ነው እጄ ምን ነው ምን ነው መኪና ለንገዛልና ይመጣን እንጂ በግ ለንገዛ ይመጣን አስመሰልሽኮ እንዴው እንዴ እኮ ካፍታሽኮ ሸርፏል አልሸረፈም ልትይ ምንም አልቀረሽም ነው ከፈችና ኮፈኑ ውስጥ ገቢያ ምን ሆነ አለም እንጂ መኪና አለ እንዴ ምን ገዛ ሞተሩ በዚህ ውስጥ መሰለኝ ሞተሩ ነይ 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 መካኒኳ ነይ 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 መካኒኩ ነይ እናት ምን ባይ ምን ችግር አለ ሞተሩ ኮፈታ ነው ያለኩ ደና ነይ ተይ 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 ደና እኔ የምለው ይሄኛው ስንት ተባለ 1.1 ይባላል ቆንጆ መኪና ነው በል ማይረባ ነው ይሄስ ቆንጆ መኪና ሳየንማ ባጃሩ የለህም የድሮ እሱ ከድሮ ነው ሌላ ቆንጆ ሌተስ መኪኖች አሉ እነሱ ላሳያችሁ ወሽኔ ልጅ ሌሰስ ያልከው መኪና ሳየን ቆንጆ ነው መኪና ሳየን
አተፈረደባት አተፈረደባት አይ ተሳሳት አዎ ምንድነው ያላረምሽ ምንድነው እሱ ለሰስ ያለው የሴት መኪና ፈልጋችሁ ነው ወይ ለማለት ነው የሴትም አለ ለማለት ነው አይደለም ኒቨር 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 በል መጀመሪያ የመንጌ ይገዛና ከዛ በኋላ የኔ ይገዛል ምን ነው ሳክ ተው እንጂ ስነ ስርዓት ይኑር አንድ ዚያ ተሳሳተ ቀረምኳት እንደገና ላይ ያለው መሳቅ ምን ነው ነው አይደለም መኪና ስትጠራ ተሳሳተች ብለ እንደ ሳክ ፈሷላት ጣርጋ በተለቀው እንዴት ልጥቆ ሳክ እኮ ምን ሆነ ነው ለእግዚአብሔር ይል አይለፍል አንተ ሰው አይደለም ዝበይ በእውነት ይውልህ ይውልህ ርቦህ አትጥገብ ጠምቶህ አትርካ ከጓደኞች በታች ያርግ ከፍ አትበ በእውነት አንድ ነገር ልንገርህ አይደለም የእውነት ነው ተበደር እንጂ አታበድር ክፉ ሰው ነህ ልንገርህ ይሄ ያለው ሁሉ እርግማና ወረድክበት እኮ ምን ሆነ ሐላል መቼ ጀመርኩ ይሄ እኮ ትሬኒንግ ነው እኮ ገና ነው እኮ ትሬኒንግ እንደዚህ ሆነ ዋናው እንዴት አይነት ልታረገው ነው ዋናው ብረግሞ ነፍስና ስጋው ነው የሚለያየው ለሞተልሽ ወረምሳው ነው እኮ ነው ይሄ ልጅ ነገር እኮ ደሞ መሳሳት ያለ ነገር ነው ምንድን ነው እንደዚህ ነው ምንድን ነው ይሄ ነገር በሰው መሳሳት ነው ነውር ነው ያሳጅነ ጉንፋን ነው እባክህ ጉንፋን ነው ይሄ ጉንፋን ነው ሰው አይደለም አረ ይጠጣችሁና አረ ሺያመታን ኖር ብናል አረ ኮማሪስ ምንድን ነው ጎድሎ አንዴ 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 ቆይ እስቲ ብናል አውራበት አንዴ ቆይ Hello. Hello, baby. Oh, you're Konjo. I'm fine, thank you. I miss you, baby. Oh, I miss you too, Konjo. Yeah, to like no. Aun Radisson Blue hoñe no na ye business partnerochen misale gabzaacho matche no. Oh, tarya na gibjaw misna katetem? Ai, mari niko unkwan zari natsal argish biye ko no, fata nditiling ko no banatish. Ani mino? Zari minase bisno gin madro? እንዴ ታቀያል እንዴ ከጋብቻ ፊት እኮ ውጪ ምናም ማደር የሚባል ነገር የለም አንተ ስትፈልግን በየሆቴሉ እንጓተታለን አይደል አይዞሽ ቆንጆ በቃ ሰርጉን እናፋጥነዋለን እሺ ለማንኛውም አንቺ አሁን የት ነሽ ያለሽ ሚዜዎችን ቀጠሪያቸዋለሁ የት ወደ ላንቻ መጊዜ ወደ ቤት ግና መቀናቱ ነው ገና አንተ የት እንደዋልክ ትጠይቃለህ እሺ ለማንኛውም በጣም ነው የምወድክ የኔ ቆንጆ በቃ እኔም ቻው እሺ ቻ ማሚዬ እንኬ በእናትሽ እንኬ እንኬ ችኛጃት ምንድን ነው ምንድን ነው ያለኝ ነው እንጂ በእናትሽ ዛሬ ያለኝ ነው እንዴ አንተ ደግሞ ባለፈውም እኮ አልሰጠከኝም ጠቅላላ 34 ብር ነው ያለብህ አንቺ እኮ ነገርኩሽ እኮ በቃ ሲኖርን ከፍሻለሁ አልኩሽ አይደል በእናትሽ ወይ ጉድ ቋንቋችንን አጥንታችሁ በውስጥ ጉዳይ መግባታችሁ ሳይንስ ጭራሽ ኢኮኖሚያችን እጅ በእጅ ታዳክሙ ጀመር ሆ አሁን ይልቅ አንድ ለመንገዱ አሽሪ ሰውዬ ብትከበርሻል ብትወጣ ይሻላል ውጣ ውጣ ሄሎ ወንድዬ እንዴት ነሽ ጠፋሁብሽ አይደል አዎ አዎ መገናኘት ጠፋ ምን ትንሽ ሰርግ ገጥሞኝ ነው አይ የማ የኔዋ እቼ ማንንም የመኪና አረኛ አረ ደም ምን እሷ ፀሐይ ሲከካት ይዋል እንጂ እኔ ያል ወግማ ከታምጥታ አረ ተኝቴ እስቲ በሩን ክፈች አዎ እንደዋወላለን ወይ ፈረንጁ ዋናው ሙሽራ ወርቅዬ ዝግዩኛ ቆይ መልሼ ደውልልሻለሁ ሲመቸኝ ዝግዩ አይ ሰላምሽ ማማ በሞትኩት እንደው ዘመዶች ይሄሉ እንደው እንዴት አርጌ ላስገባህ ለቤት እንዴት አርጌ ላስገባህ አፈርስ ወር አራጣጣ ለማት ጨነቅ እንዴ አማርኛ ይችላል ያው ትንሽ በሞትኩት አፈር ልብላል አንቺ ምን አባሽ እንደ ጅብራ ይገጥርሻል ሂጂ ወንበር አንጭለ ያው ሶፋውን ቢሆን ይዘሽለት ነይ አቤት አየ አረ ደጉድ አመጣሽ ወሽ ናዚ ቁጭ በልና እዚሽ ጋር ሆነ እንጀራ አለ እንዴ ማማ ምንም ይሁን እንጀራ ይሸጣልሽ ምበላና እንዴ እንጀራ ታጣለህ እንዴ ማለት እንጀራ ትበላለህ እንዴ ካለሽ በምስር ካለሽ በሽሮ ካልሆነ በድልህም አምጪልኝ ምጥምጣም ይኖሮ ሀበሻ ነህ እንዴ ስለዚህ ምትይዛለህ ተፍራይ እስተማ ሚስተር ዝቂ እቺ ቶሪናፋ አሁን ባንቺ ቤት እንግሊዛፍ መናገርሽ ነው እሱ ያለው ሙሽቲኒ ፓስቺኒ ነው ያለው
እየመጣሽ ተኛ አለ ደመለመሩ እ ጭራሽ ተረት በአማርኛ እግዚኦ አይ ታረ አንቺ እምርሽ ነው እንደምታወሪው እንዴ? የምሬን እኮ ነው የምላችሁ። ከእናንተ በላይ እኔ ማን አለኝ? ሚዜዎቼ ናችሁ። የኔ ውድ እንኳን ደስ አለሽ የምር። ስሙ እንዲሁ ሰርግ አምሮኝ ነበር አይገርማችሁ? ሚዜዎቹ እንዳለ ፈረንጆች ናቸው። እና እንግሊዘኛችሁ ሞርዱ በይ ነው ተናግር ያለው። ሁሉም ከጀርመን ነው እንደሚመጡት? ሶስቱ ከጀርመን ነው፣ ሁለቱ እዚህ ሀገር ላይ ያሉት። አንደኛው የጀርመን ኤምባሲ ውስጥ ስራ አስኪያጅ ነው፣ አንደኛው ደግሞ ኤንጂኦ ውስጥ ስራ አስኪያጅ ነው። ስለዚህ ፈረስ ያደርሳል እንጂ አይዋጋም። በእናትሽ የኔ ቆንጆ የባልሽን ፎቶ አሳይ ነው። ቤቢዬን ላሳይሽ መላሽ እንዴ? ቤቢዬ ወይኔ ስልኬ ጮኸ። ቆይ አንድ ሺ እሺ። ስሚ ያንቺስ ፈረንጅ እንዴት ሆነ? ኧረ እባክሽ ፈዞንሻል። እኔ ራሱ ካገኘው ስንት ጊዜ መሰለሽ? ጠዋት ስራ፣ ማታ ስብሰባ፣ በጣም ቆየን ከተገናኘን። የኔ እና አንቺ ድል ደግሞ ግርም ይለኛል በእውነት። የኔም እኮ በጣም ቢዚ ነው። ካገኘው ስንት ጊዜ? ስሚ እንደዚህ የሚፈዙ ከሆነ እነዚህም ፈረንጅ እነዛም ፈረንጅ፣ ወደ ሚዜዎቹ መሸብለል ነው አይሻልም? እኔማ ብታይ ግቤን ሳልመት አልቀርም። ባለፈው ዩሮ ልመንዝር ሲለኝ አትመንዝር ብዬ 20 ሺ ብር ሰጠሁት። እውነት እና ዩሮውን ተቀበልሽው? አረ ያምሻል እንዴ! አሁንማ አልቀበለውም፣ ቀስ ብዬ እቀበለዋለሁ። አሁን ከተቀበልኩት ልክ አይሆንም ብዬ እኮ ነው። አዎ የኔ ባቶኝ ቁጭ ነበረ። የኔም ሰውዬ በቀደም ደውሎ ብር አልነበረው ባዶ እጄን ከቤት ወጣው ሲለኝ 5 ሺ ብር በራይን ላኩለት። ምን እንዳለ ገምች? በቤት ይመለሳል። አንቺ ቡዳ እንዴት አወቅሽ? ቡዳነት አይደለም ባክሽ፣ ቡዳቸውን ጠንቅቄ በልቻለሁ። ለዛ ነው ስይ ማሽን ይቆጥ። ይሄም ሰርግ ግን ለዋዛ እንደዋዛ ሊያልፍን አይገባም። በደንብ እንጠቀምበት። አረችና ወይ ፈረንጅ ወይ ፈረንጅ፣ እንደው ተኔ ጋር አንድ ማድ ትቀርም። እኔ የምልህ ፈረንጅዬ፣ እናንተ ፈረንጆች አፍሪካ ሀገር ስትመጡ ለምንድን ነው ሽክ ብላችሁ ማዝምጡት? አይማዬ፣ የፈረንጅም እኮ ድሃ አለ። እንደው ድሜ ዘር ያለምሽን አለ ድህነት ታፈሽ አይወጣ። አረ እንደው ባፈሽ ደህና ነገር አውሪበት። ምን ይቺ ግን እንደ ቆርቆር እንጂ እውነቷን እኮ ነው። ስንት ይጠረርበታለሁ። አንተ ግን መቼም እንደው ለእኛ ሞራል ብለህ ነው አደል እንደው ሽክ ማትለው? ያው እንደው ተሀብት በላይ ግን እውቀት ትልቅ መሆኑን ተገንዝቤያለሁ። ያዝ እናቴ እየበላ። እኔ የምለው ፈረንጅዬ ስታዲየሙን ልታሰራው ነው አሉ። የትኛውን ስታዲየም ደግሞ? አዲሱን ስታዲየም ነው አለ ሰርጋችሁ። እጭም ደግሞ ብላ ወሬ ተወራችን። ደግሞ ስሞትል አፈር ስሆን ይኸው የቅርብ ጎረቤት ስለሆንኩ ነው የነገሩኝ። ዝም በልማ። አረ ጣጣ የለውም እንዴ? እንዴ ጣጣ የለውም። ግን አንተ ፈረንጅ ነህ? አንቺ አንቺ ወሬኛ፣ አንቺ መኪና አረኛ፣ ከአንቺ ጋራ ወርዶ እንጀራሽን ስለበላና አንቺን በሚገባሽ ቋንቋ ስላወራን የናቅሽው? ቆይ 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 ቆይ፣ እኔ የምልህ እንዲህ ስታዩ አሁን አረብ ይመስላል? የአረብ ጅብ ይብላጭና አይኑ ጠቧል። ጃፓን ይመስላል? ቦትስዋናዊ ይመስላል? ወሬኛ። አይ እኔ እኮ ሳየው ወይ ሳየው። አሁን አንቺ ታያለሽ። ስሚ ብታይማ ብታማትር ይኖሮ ይሁን ፈረንጁ ግድ የለም። ኬንያዊ ቦትስዋናዊ ታጭ ነበር ሳየው ትያለሽ። አይሽን ድርግም አድርጎ ያጥፋው። እኔ የምልህ ፈረንጅዬ፣ አንቺ የምትይኝ እማማዬ፣ አፌ ቁርጥ ይበልልህ። ይቺ ልጅ ጠዋት የወጣች ፀሐይ በልቷት ማታ ነው የምትገባው። እንዱ አፈርሱ ምን አለ አንድ ቦታ ብትሸጉጠልኝ። አረ ችግረን የሆነ ቦታ እንሸጉጣታለን። አንቺ ስምሽ ማን ነው? ሰርኬ ሰርኬ ይባላለሁ። ሰርኬ እስከ ስንት ተምረሻል? በአካውንቲንግ ዲፕሎማ አለኝ። አይ ፈረንጅዬ፣ እንዴት ላይታች ብዬ እንዳስተማርኳት እንዴት ደክሜ እንዳስተማርኳት። የግል ኮሌጅ እኮ ነው ሊያውም ያስተማርኳት። አይዞሽ ማማ፣ አንቺንም ቢሆን አንድ ድህነትን የምትገርፊበት ቦታ እንሸጉጥልሻለሁ። ችግር የለም እንጂ ጉሽ እንዳት ተባረክ። አረ ተነሱ፣ አረ ተነሱ እንጂ፣ አረ ተነሱ። ዛሬ እንደ ሮቅ ነው ያደረጋችሁ እንጂ ተደፍተሽም በሆነልሽ ታታ
እንዴው ተባረክ። አረ ተነሱ አረ ተነሱ ዛሬማ እንዴ ረሃ ነው ያደረጋችሁ። አረ ተነሱ አረ ተነሽ አረ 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 ረሃ ነው ያደረጋችሁ። ደሞ ለፈረንጅ ብንደፋስና በጭንቅላታችን ብንቆም ላንተ። አይ አይ እንዴ አንተ ማንቺ እንዴው በቀው ነው ቡና ቤት ይዛም ተቆጭ ታረከ ለሊቱ ማና ለገን እንዴ ደሞ ከገ ባለቤትሽ ጋር ምን ቸገረሽ ታዲያስ? ስማ እንጂ መንግዬ እንዴው ሰው የልጃችንን ሰርግ ምክንያት በማረግ አንበርሰሪያችንን ብናከብር ምን ይመስልሃል? እጭ ስጥ አንቺ ልገዳት ነገር ስጥ እ ምን አይነት እንደ ምንድን ነሽ አንቺ? ይሄን እንግሊዝኛ ታይኛ አልኩሽ አትናገሪ። አሁን ቀደም እዚህ አደላላፊት ማይሆን ነገር ተናግረሽ እውድ ግልቅልቅ ብሎ መሳቀ መሳለቅ ያረክሽኝ። እንደገና ደግሞ አሁን መልሰሽ በዚህ ጅል ላይ ማይሆን እንግሊዝኛ ተናግረሽ ናላዬ ዙር እንዴ አበላሽው እንዴ እንዴ ብልሽት ሸቱን አውጣሽው እንጂ ምን ታወራለች እቺ? እኔ ተናግሬያለሁ ሁለተኛ እኔ ሳልፈቅድ። አሁን ተናገሪ ትክክል ነው ሳለ እንግሊዝኛ የሚባል እንዳትናገሪ። የ ምን ትላለች ጭራሽ ፈረንጆቹ እናቀላቸው ስታል በእኛ ላይ ደግሞ በዚህ እንግሊዝኛ ደግሞ ሌላ ጠብ ታመጭብን ነው የአውሮፓ ህብረት አይባልም አንበርሰሪ አይባልም የሚባል አንቦልሰሪ። አሃ በእንግሊዝኛ ነው እንደሱ የሚባል? አልወጣኝም የአማርኛ ትክክለኛ ነቀጠተኛ ጉርሰ ትርጉሙ ነው አንቦልሰሪ አንቦልሰሪ። እሺ በቃ አንቦልሰሪያችንን እንዴት እናርከው? እስቲ አስብበታለሁ። እኔስ እንደው ዱባይና ባንኮክ ቤትስ ሲለይ ነበር። አይ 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 ስቪየን ነው የሚሆነው ስቪየን ላይ ስቪየን ምን አለ አገሩ ጥጋብ ነው አገሩ ጥጋብ ነው። ስቪየን ከጥጋብ የተነሳ ሰው በቲማቲም ነው የሚደባደብ። ይሄ በውድ በመንገዛው ቲማቲም ወጭ አንቺ ሶት ያለሽ ሰው ከኮር መበሬ ጋር ግጥሜ ጥጋብ ነው። እውነትም የስ የጥጋበኛ ሀገር ማለት ምን ቢጠግቡ ነው የጥጋባል። እኔስ እንደው ባንኮክን የፈለኩት የነበር ለማሳጅ ነበር። ጥሩ ማሳጅ አላሉ እዚ? ለምን ለማሳጅ መታሻ መታሻ ማሳጅ። አንቺም በምን አወቅሽ እዚያ መኖሩ? ወይ መንግይ አንተ እኮ ከቴክኖሎጂ ርቀሃል እኮ። አሁን እኮ ዘመኑ የግሎባል ዘመን እኮ ነው እንዴ። መረጃ ከጓዳ ድረስ እኮ ነው የሚመጣልህ። እኔ የምለው ሴቶች ናቸው ወንዶች ናቸው የሚያሹ? ውይ ሴቶች ደግሞ ምን ጉልበት አላቸው ብለ ነው? እችንችንም ያክሉ ወንዶች ናቸው አሉ። እችንችንችንችንም ያክሉ ወንዶች ናቸው አሉ። አረ እነሱ ናቸው እችንችንም ያሉ ወንዶች ያሻሉ እንዴ? እንዴ ወርቃነ ስጋ ነው በልብስ ነው ታዲያስ? ደግሞ ልብስ ምን አለው ብለ ነው? ልብሱን ሁሉ ቃርገ ጧ ወለተኛለ እችን ታክል ፎጣ አንጥቶች ላይ ጣል ያረጉላ። በቃ እንዴ ያረጋው ተሻለሽ በቃ አርካነ ስለ እንዴው ግን እንደው ልሞትልሽ እንዴው አሁን አንቺ አሁን አልከሽ እዚህ ቦታ አርከሽ እንዴው እንዴ ብለሽ ትጋለሽ እንዴው ትታሻለሽ? ልሞትልህ መንግዬ ልሞት ተፈቀድክልኝ? አዎ ወየ ነው አታኝቼ መጣሽው? እኔ ከፈቀርኩ አንቺ ግን እንዴው አርካነ ስለ ለመታሸት ባንዴ ፍሪያለሽ ፈቃደኛ ነሽ? ምን ችግር አለውና ምን ዘመኔን ሁሉ ጨበጥጥጥጥ አጓያዘኝ እንድህነት ምን አለ በማሳጅ እንዲ አርጀ ባኮ ውልቅ አርጀ ባንኮ ከጨርሽው በመጣ ምን ችግር አለው? ያውልሽ ያንቺ ሰውነት ዘመንሽ ሙሉ ጭብጥብጥ ያረጋሽ ድህነት አይደለም ጥጋብ ይባላል ስሙ። እሱ ደግሞ መፍቴው ማሳጅ አይደለም መፍቴው ነው ጋር ለግ ቢትቆል እቪየትማ የሚደርሰው ይደርሳል። ማሳጅ አይደለም ዝምበይ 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 ኮነ አንቺ እንዴው በርቃነ ስጋሽ እንዴው ተንጋለሽ እንዴው ይያረጋሽ ቢቱ ባንጂ ታንጂ ስለፍራስ ምን ነው ምን አገባህ አንተ? በገዛ እገሚስት የመለከታል አመለከተም ዝምበላ አመለከተ አንቺ ማቆይ ግዴለሽ አንቺ በሐቀበት ቆይ ወጣ የቆቆ ለመጽ አንቺ እንደ ጎረምሳ እንጂ ነበር በእውነት አንቺ ግን እንዴት እንዴት ሰረብሽ እንግዲህ ተበይ ተበይ አንቺ እናኔ ለምን ደስ የሳብ ሰጠኝ ማን ነው እንደምን አንተ የሳብ ሰጠኝ የሳብ ሰጠኝ ወጣ ጋፈት የምትጣጣለች ስለዚህ ይዳጠጭ ይዳጠጭ አንቺ ማጣጣ ተሻገረ እኮ ግሪሽ እንዴ ገና ተከሻጃ ላይ አረ ለሞትልህ ተሻማ ነው ቀረቶ መጫወቻ አረፍሽ እንዴ ጎረም ሰንደልስሽ እንዴ አንቺ ቤታለኩ ቤታለ እንሳስ
በጣም ዘገየውባችሁ አይደል? ይኸውላችሁ ከሰዓት በፊት ዱባይ ልንሄድ ነው እና እሳ አንድ ነጋዴ ዘመዳለች ሆቴል ሰርፍ አርግልኝ ብያት እሷን ያወራሁት ነበር ዲቴል ዱባይ ደርሳችሁ ልመጡ ነው እንዴ? ምን ማለት ነው? እናንተስ? እ? እኛም እንሄዳለን እንዴ? እና እንዴ? ለሻ አዎ ባል ማለትማ እንደዚህ ነው የምር። ቅድም እኮ ፎቶ ልታሳይን ነበር እንዴ? እስኪ በእናትሽ ቤቢዬንም አሳያቸዋለሁ። በጣም ደስ የሚለው የምር እኛ ምን እንሄዳለን ዱባይ። እስኪ ማሯን እንይላታ አላሹ። ይሄ አሁን የተነሳነው ፎቶ ነው። ምን ማለት ነው? አንቺ ደግሞ ፎቶ ማለት ነው እ? እውነትም ምን ማለት ነው? እንዴ እንደምታውቁት ምን ሆናችኋል እኮ የኔ ማይክ? አቤት